የጤና ባለሙያዎችን ጨምሮ ህብረተሰቡን ከኮሮና ቫይረስ መታደግ የሚያስችል ቴክኖሎጂ መሰራቱን በባህር ዳር ዩኒቨርሲቲ የኤሌክትሪካል ኢንጂነሪንግ መምህሩ ተናገሩ። በባህር ዳር ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት የኤሌክትሪካል ኢንጂነሪንግ መምህር የሆኑት ዮሴፍ ብርሃኑ ከሌሎች የስራ ባልደረቦቻቸው ጋር በጋራ በመሆን የኮሮና ቫይረስን መከላከል የሚያስችል ቴክኖሎጂ መፍጠራቸውን ለአርቲስት ቲቪ ተናግረዋል። በመምህራኖቹ የተሰራው ቴክኖሎጂ ለኮቪድ-19 በከፍተኛ ሁኔታ ተጋላጭ የሆኑ የጤና ባለሙያዎች በበሽታው የተጠቃን ሰው አክመው በሚወጡበት ጊዜ ሙሉ ሰውነታቸውን ከባክቴሪያ የማጽዳት ስራ እንደሚሰራ ነው መምህር ዮሴፍ ብርሃን የገለጹት። በተለይ ሐኪሞች የኮቪድ ወይም የኮሮና ቫይረስ ያለበትን ሰው አክመው በሚወጡበት ጊዜ ሙሉ ሰውነታቸውን ያረጉት ልብስ ላይ ቫይረሱ ሊኖር ስለሚችል ያን ቫይረስ ለማጥፋት እንዲረዳቸው በዚህ ጋር እንደምታዩት ገብተው ከዚህ ታናል ካልነው ነገር ውስጥ ገብተው በኬሚካል ሳኒታይዘር ሊሆን ይችላል ወይም ቫይረሱን ማጥፋት በሚችል በየትኛውም አይነት ኬሚካል ሙሉ ሰውነታቸውን እንዲረጫቸው ማድረግ የሚችል ሲስተም ነው የሰራ ነው። ስለዚህ እንዴት ነው የሚሰራው? እንደምታዩት ዲስኢንፌክት መደረግ የሚጠበቅበት ሰው ይገባል። እዚህ ጋር የሚከፍትበት አለ። ምንድነው ኬሚካሉን የሚረጭበትን መንገድ እዚህ ጋር ሲጫለው መጣ። ስለዚህ ለ20 ሰከንድ ወይም አስፈላጊ ለሆኑ ቫይረሱን ለማጥፋት ለሚያስፈልገን ሰዓት ይረጫል ማለት ነው። እንደምታዩት ውሃ አለው፣ ግን ቴክኒካል ነገሮች ስላልተጨረሱ ነው ውሃ አይኖረው፣ ቬፐር ነው የሚሆነው ወይም ብናኝ ነው የሚሆነው ማለት ነው። ስለዚህ ሰውየው ውስጥ ገብቶ ነው የሚያደርገው። ውስጥ ከገባ በኋላ ሙሉ ሰውነቱን በኬሚካል ተረጭቶ ቫይረሱ ከቫይረሱ ነፃ ሆኖ በዛኛው በኩል አልፎ መሄድ ይችላል ማለት ነው። በመምህራኖቹ የተሰራው ይህ ቴክኖሎጂ ከጤና ባለሙያዎች በተጨማሪ ለኮቪድ-19 ተጋላጭ የሆኑ ህብረተሰብ ክፍሎችን እንደሚረዳ በመግለጽ በተለይም ሰዎች በሚበዛባቸው ቦታዎች የሚኖር ተጋላጭነት ያስቀራል ይላል ባለሙያው። ሰው በሚበዛባቸው አካባቢዎች ለምሳሌ ገበያ ወይም የአምልኮ ቦታዎችን በመሳሰሉ ሰዎችን አስተምረናቸው ርቀታቸውን በማይጠብቁበት አካባቢ ኮሮና እንዳይተላለፍ ከአንዱ ወደ አንዱ ለመከታተል ወደ እነዛ አምልኮ ቦታዎች ወይም ወደ ገበያ ከመግባታቸው በፊት እንደዚህ አይነት ዲስኢንፌክሽን ታናል ቢደረግ ማንኛውም ሰው ራሱን ከኮሮና ቫይረስ እያጸዳ ሲገባም ሲወጣም የሚያደርግበትን ጥቅም ይሄ ዲስኢንፌክሽን ታናል መስጠት ይችላል። ስለዚህ አንድ ሰው ወደ ገበያ ሲወጣ ሙሉ ሰውነቱ ላይ ያለው ቫይረስ ነፃ ከሆነ ሁሉም ወደ ገበያ ውስጥ ያለ ሰው ከኮሮና ቫይረስ ነፃ ነው። ስለዚህ ከአንዱ ወደ አንዱ የመተላለፍ እድሉን በዚህም መንገድ መቀነስ እንችላለን። ይህ ቴክኖሎጂ በብናኝ መልክ ኬሚካሉን ወደ ተጠቃሚው የሚረጭ ሲሆን ልብስን የማበስበስ ባህሪ እንደሌለውም ነው መምህር ዮሴፍ የሚያስረዱት። የሰውን ልብስ የማበስበስ ባህሪ አይኖረውም ማለት ነው ሲስተሙ። እሱ ይኖራል። ከዛም በተጨማሪ ይቺ እንደምታዩት አንድ ሰው ብቻ ነው ማለፍ የሚችለው መግባት የሚችለው። ስለዚህ ምን ታቅዷል? በማሻሻያነት ረዥም የሆነና ይሄ ታናል ከዚህ እስከዛ ሊሆን ይችላል። ስለዚህ አንድ ሰው ካለፈ በኋላ 2-3 ሰው ውስጥ ላይ የሚሆንበትን ሁኔታ ማስተካከያዎች ይሰራሉ። እንደ ባለሙያው ገለጻ በዚህ ቴክኖሎጂ ላይ ሌሎች በርካታ ማሻሻያዎችን በማካተት ከኮቪድ-19 ወገንን ለመታደግ መታሰቡንም ነው የገለጹት።